ኢየሱስ ጌታ ነው ሃሌሉያ ከጎናችሁ ያለውን ሰው ቀደም እግዚአብሔር ሰው ያለ ነበር the house of god እግዚአብሔር ቤት ነው ኢየሱስ ጌታ ነው ስለዚህ በእግዚአብሔር ቤት ውስጥ ደግሞ ደስታ ነው ያለው ሰላም ነው ያለው ስለዚህ ከጎናችሁ ያለውን ሰው ይሄ ያያተ ቤት አይደለም ያባተ ቤት ነው ስለዚህ ደስ ይላል አምልክ በሉት ስለዚህ ኢየሱስ ካንተ ጋር ነው በለው ከጎን ያለውን ሰው ገና ብዙ የሚሆን ነገር አለ በለው ከኔ ጋር በመንፈስ ሆነን እንዘምራለን ባለነበት ቦታ እንደተመቻቸው ሆናችሁ ሃሌሉያ የሚያጽናናኝ እጅ ነው ከስብራት ሚጠግነኝ መንፈስ ቅዱስ አለ እዚህ ቤት እጅ ነው የሚያበስል የውስጤንማ እጅ ደስታም ይሰጥ ቤት ሲገባ ይፈውሰኛ ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ ተናገር ይፈውሰኝ ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ ሳይሆን ውስጤን ሚንካ ተሻው ውስጤ በፍቅር ሚያንኳኳ ሚነቀለቅሎ ሚተቀልተቅሎ የሚለውጠን ሌላ አድርጎ እጄ እጄ ተናገር እጄ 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 የኔ ወዳጄ ይፈውስ ይዳሰኝ እጄ ይፈውስ ይዳሰኝ እጄ ይፈውስ ይዳሰኝ እጄ ይፈውስ ይዳሰኝ እጄ ላይላይ ሳይሆን ውስጤን ሚነካ ተሻው ውስጤ በፍቅር ሚያንኳኳ ሚነቀለቅሎ ሚተቀልተቅሎ የሚለውጠኝ ያው አድርጎ መንፈሴ የኔ ወዳጅ በምን እልውናዬ የኔ ወዳጅ ክብሬ ይፈውስ ይዳሰኝ እጄ ይፈውስ ይዳሰኝ እጄ ይፈውስ ይዳሰኝ እጄ ይፈውስ ይዳሰኝ እጄ ላይ ላይ ሳይሆን ልቤን የሚያጠራ ተሻው ውስጤ በፍቅር ሚያንኳኳ ሚነቀለቅሎ ሚተከልተክሎ የሚለውጠኝ ሌላ አድርጎ እጄ እጄ የኔ ወዳጄ ጋንም ብርት ባንተ መዳኔ በስቶ ሳያንሰ
በተከበበ መሃል ከተማ ብርሃን ስትሆነ እረፍቴ ሆነ ቅጥሬ እንዳይናድ ባለሙ ካታ አብዝቼ ላለው አብረኝ ሆነ ናፍቄ ገባ ኢየሱስ ልቤ አንተን አለ ከተገቤ ሆነ ሰኮ ሰውዲ ወዳ አያት ኢየሱስ እኮ እግሩ ለያ ስለት ይሰማያ እልውና ይሰማኛ መገኘት ይሰማኝ እስሁላችሁም ተናገሩ ዘምሩ ሲፈወሰኛ ይበዌት ራሴ የድ ይበዌት ራሴ ይበዌት ራሴ የድ ይበዌት ራሴ የድ ሁሉም ሰው አንተን ካገኘሁ ጀምሮ ሕይወቴ ባንተ አምሮ ለዚህ ሰው ያረገ ሰው ያረገ ተጋራው ታሪኬ ነውቶ ከሞታ ስመለጦ ጌታ ሆይ ተመስገን ሰው ያረገ ተጋራው ታሪኬ ነውቶ ከሞታ ስመለጦ ጌታ ሆይ ተመስገን ጀምሮ ይበቴ ባንታምሮ የበረቴ በዛ አጭርምል አያሶሰዬ የሚመለከተው ሰው ይዘምረው የሚመለከተው ሰው ይዘምረው የወጣበትን የሚያክሰው የዳነበትን መንገድ የሚያክሰው ዘምረው ሰው ያረገኝ ጸጋው ታሪኬ ለውጦ ከሞት አስፈልጦ ጌታ ሆይ ተመስገን የሩቅ አገር የጽዮን ተጓዥ ነኝ በሰማይ አገር ያለ ታዲያለው አገሬ ገባል ሰው ያረገኝ ሰው ያረገኝ ተጋለው ታሪኬ ለው ከሞት አስመለጦ ጌታ ሆይ ተመስገን ሰው ያደረገ ተጋለው ታሪኬ ለው ከሞታስ መልቶ ጌታ ሆይ አጆት ከፊ በሉና ተናገሩ ሲ ወት መንጀሶስ
ወልጊዜ መልከሎ ደግሜ በረሳ እኔ መች ተግባለሁ የህይወቴ ንጉስ ነህ የህይወቴ መሪ የፍጥረት ጋር ጌታ የተለያለ ነዋሪን ይገርማለሁ እኔ እገርማለሁ እገርማለሁ ሁሉም ሰው በእግሩ ይቆምና በእግሩ ቆመ ሁሉም ሰው ይዘምር እኔ እደነቃለሁ እገርማለሁ ማዳኔ ስለዚህ ታይለ ጌታ ኢየሱስ ወሰኩ ሌላ ስብከት ለመጨረሻ ጊዜ እጆች ከፍ ይበሉ። መዳኛ ነህ መዳኛ መዳኛ ነህ መዳኛ ለተረሳ ሰው ጓደኛ መዳኛ ነህ መዳኛ አባቴ ነህ አባት አባቴ ጌታዬ ብዙ የወንክል ባለውለታዬ ጌታዬ ወለታ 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 ረዛፈ ደረገ ወዳ በታደረገልኝ ወለታ በደረገ ተልተሎ አርጋማ ነኔ ወለታ እጅግ በዞነው ኢየሱ ውለታ እንደላ መስገን ይህንን ጌታ አጨብጭብ አንተ ካይመሮ በላይ ነው ይሄ እንደላ መስገን ይህን
ጌታ ኢየሱስ ጌታ ነው። ከጎን ያለውን ሰው እንደዚህ በለው። ሁሉ ጊዜ ጃይንት መንፈስ ባለበት መካከል ሁሉ ጃይንት ነገር ይኖራል ማለት። ከጎናቸው ያለውን ሰው እሺ፣ ሁሉም ሰው በእግሩ ይቆም። ትዝብት ማያቅ ሰው፣ ጌታን ለማምለክ የመጣ ሰው ሁሉ በእግሩ ይቆም። ዱብክያን ጠገኘነት ይፈካት ሉካኬ ሰኔን አንድ አበዳት ወጅም ፈርፈናን ጀዳይራ ዱብኩ አካል ኢየሱስ ጌታ ነው። ከገናች ያለው ሰው እንደዚህ በለው። ዛሬ እዚህ ቤት በለው፣ የሚሆን ነገር አለ፣ የሚሰራ ነገር አለ፣ የሚፈጸም ነገር አለ፣ የሚመታ ነገር አለ፣ የሚነቀል ነገር አለ። ከጎን ያለው ሰው እንደዚህ በለው። ጠላት የማይኑ ያየ በመንፈሱ ነካኝ አትረፍ አታጨበጨብ ማት አገር ምድሩ ያየ በመንፈሱ ነ አት እሺ ከሙዚቃ ጋር ያጨበጨብ ለጌታ ለጌታ ግሬ መዝለል ማለት ቆይ መዝለል ማለት መዝለል ነው። ብዙዎቻችሁ ቆማችኋል። መዝለል ማለት መዝለል ነው። ከጎን ያለውን ሰው ስለ መዝለል ላውራ በለው። ስለ መዝለል ላውራ በለው። ከጎን ያለውን ሰው የመጀመሪያው ዝላይ በለው። ከረግረግ ጭቃ አውጥተኸኛለሁ፣ ከመከራ አውጥተኸኛለሁ። ሴጣን አሰቃይቶ ነበር አይደለ በመከራ ውስጥ። አሁን ግን መጽሐፍ ሲናገር እንደዚህ ይላል፣ ከሴቲቷ የሚወለደው የእባቡን አናት ምን ይለዋል የሚለው። ስለዚህ እንድትቀጠቅጥበት ነው እግሬ ተሰጠ። ካልዘለልክ ታዲያ ምን ያደርጋል? ታዲያ የምታጨበጭብበት ምክንያት አለ። ስታጨበጭብ ለጌታ ነው አንደኛው። ሁለተኛ ጅኝም በጥፊ የምታላትምበት ነው። ስለዚህ አጨብጭብ፣ ዝለል።
ከጎን ያለው ሰው ዝለል በለው። እኔ ወራሴ አሰግን ሃለው መንፈሴ ዘምረለ እኔ ወራሴ አሰግን ከመንፈሴ ሊቆም አይችልም ነገሬ ሞልቶታል አፌ ዝማሬ አያገኘኝ ደገፋ ጠላት የቤቱ ቢለፋ ጠላቱ የተሻለ ነግሮኛል ሰዓት እንዳለ ወላዬን የረሳው የፊት ስታለ እንደገና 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 ከበረ እንደገና እሳት እንደገና መንፈስ እንደገና መንፈስ እንደገና እሳት እንደገና ሊቆም አይችልም ነገሬ ሞልቶታል አፌ ዝማሬ አያገኘኝም ደገፋ ጠላቴ ቤቱ ቢለፋ ከትላንቱ የተሻለ ነግሮኛል እሳት እንዳለ ወላዬን ያቤታ እንደገና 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 ሰዎች ያወራሉ አይደርስም ያሉ ሰዎች ያወራሉ እኔ ግን እሄዳለሁ በቶልኛ ልቃለሁ እኔ ግን እሄዳለሁ መስማሽ ወሬኛ ማያስቆመው ሰው ድህነት ማያስቆመው ሰው በሽታ ማያስቆመው ሰው ችግሩ ማያስቆመው ሰው እኔ ነኝ ወስወርዶ ከሰማይ አይቆምም ፊቱ ከልካይ ይደረጋል ያደራ ደርሶ ከሞት ያወጣ እኔ የኢየሱስ ሆኜ ደኛለሁ ከጠላቴ ጅኝ ያሴረው ሴራ በና ሆነ ሞከራ ሞዶ ኢየሱስ ጌታዬ ሴደሶ ኦማ ሸኪና ኦማ ሸኪና ኦማ ሸኪና ኦማ ሸኪና ኦማ ሸኪና ኦማ ሸኪና እንበንዶኖቲ ኢራፈሚና ንጨና ከመሰረት ንጨን ንጨና ማለ ከመሰረት ንጨና ኦማ ሸኪና ኦማ ሸኪና ኦማ ሸኪና ኦማ ሸኪና እንጀቱ እንጀቱ ጀሪበ ጀሪበ ፈርባት ኦማ ሸኪና ኦማ ሸኪና ኦማ ሸኪና እንበንዶኖቲ
ኢየሱስ ጌታ ነው የመጨረሻ አምልኮ እንደዚህ ባለው ከጎን ያለው ሰው በአምልኮ ከጎን ያለው ሰው ነገር በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝማሬ ስለዚህ አጨብጭብ ለመጣ ወዳተና ለሞካሽ በአማሮ አቆ ስለዚህ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ሲከተለኝ ከኋላዬ ሆኖልኝ መከታዬ ቀን ሲከፋ ሲጨለመ ወንድማ